የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱ ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያ አዳዲስ መረጃዎች የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ ሁቲዎች በቀይ ባህር ውስጥ ሁለት መርከቦችን በድሮና በሚሳኤል ኢላማ አድርገው እንዳወደሙ አስታውቀዋል። የየመን ታጣቂ ቡድን ሁቲዎች በቀይ ባህር ውስጥ ወደ እስራኤል ሲያቀኑ ነበር ሁለት መርከቦችን በድሮና በሚሳኤል በመጠቀም ኢላማ አድርገው አውድመዋል ሲሉ የየመን ታጣቂ ቡድን ቃል አቀባይ ተናግረዋል። እስራኤልም ሆነ አሜሪካ እስካሁን በመርከቦቹ ላይ ስለደረሰው ጉዳት ያሉት ነገር የለም ተብሏል። ይህ በእንዲህ ያለ ከኦክቶበር 7 ጀምሮ በጋዛ በእስራኤል ጥቃት ከ15500 የሚበልጡ ህጻናት እንደተገደሉ የተባበሩት መንግስታት ድርጅት አስታውቋል። በጋዛ ጦርነት እስካሁን 35800 ሰዎች ያህል ተገድለዋል። የተባበሩት መንግስታት ድርጅት ዋና አዛዥ የውጭ ጋዜጠኞች ወደ ጋዛ ስትሪፕ መግባት ያለባቸው ጊዜ አሁን ነው ማለታቸውም ተገልጿል። የተባበሩት መንግስታት የፍልስጤም ስደተኞች ዋና ኮሚሽነር ፊሊፕ ላዛሪኒ ዘጋቢዎች የፊልስጤም ጋዜጠኞችን የጀግነት ስራ ለመደገፍ ወደ ጋዛ ስትሪፕ መግባት የሚችሉት አሁን ነው ብለዋል። የውጭ ሀገር ጋዜጠኞች በጦርነት ወደ ታመሰችው የፊልስጤም ግዛት መግባት ያስፈልጋቸዋል፣ ነጻ እውነተኛና ደፋር ሪፖርት እንዲቀጥል ሲሉ ላዛሪኒ ተናግረዋል። በሌላ በኩል በአውሮፓ ካሉት 27 ሀገራት ውስጥ እስካሁን 12 ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋል። በቅርቡ 6 የአውሮፓ ሀገራት ለፍልስጤም ሀገርነት እውቅና መስጠታቸው ይታወቃል። ፍልስጤም ዓለም ሀገራት እውቅና እንዲሰጧት ስትጠይቅ ቆይታለች። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት አዛዥ ጥሪውን በማህበራዊ ሚዲያ ላይ አስተላልፈዋል። ማንም ተጠያቂ አይሆንም በማለት በጋዛ ውስጥ የራሳቸው ምርመራ ተጠያቂነት የሚካሄድበት ጊዜ እንደደረሰ ገልጸዋል። እስራኤል በጋዛ ባካሄደችው ጦርነት የተባበሩት መንግስታት ሰራተኞች ከዚህ በፊት ታይቶ በማይታወቅ ደረጃ ተገድለዋል ብለዋል። በተጨማሪም የተባበሩት መንግስታት ህንፃዎች በየቀኑ ማለት ይቻላል ጉዳት እየደረሰባቸው እየወደሙ የጥቃት ኢላማ እየሆኑ ይገኛል ብለዋል። የሰብአዊ እርዳታ ኮንቮይ ጥቃት ተሰንዝሮባቸዋል፣ ተዘርፈዋል ወይንም እንዳይገቡ ተከልክለዋል ሲሉም አክለው ተናግረዋል። በጋዛ በሌሎች ቦታዎችም የስራ ባልደረቦች ህይወት አደጋ ላይ ወድቋል ሲሉም ላዛሪኒ ተናግረዋል። ይህ በእንዲህ እንዳለ የእስራኤል የአየርና የምድር ጥቃት በራፋና በሌሎችም የጋዛ አካባቢዎች ቀጥለዋል። በእስራኤል ወታደር ወረራ ወቅት ሁለት ሰዎች ተገድለዋል። የእስራኤል ወታደሮች በምዕራብ ባንክ ከቱልከረም ከተማ በስተምስራቅ የምትገኘው በአናባ ከተማ አንድ ሰው በጥይት መትተው እንደገደሉም የአካባቢ መገናኛ ብዙሃን ዘግበዋል። በተጨማሪም የእስራኤሎች ሁለት ፍልስጤማውያንን በከተማ ጥቃት በሰነዘሩበት ወቅት አስረዋል ተብሏል። እንዲሁም በጋዛ ከተማ መኖሪያ ቤት ላይ በተፈጸመ የእስራኤል ጥቃት አምስት ሰው መገደሉን አልጀዚራ ዘግቧል። የአካባቢ መገናኛ ብዙሃንና የአልጀዚራ አረብኛ ባልደረቦች በጋዛ ከተማ ሼክ ሬድዋን አካባቢ የሚገኝ አንድ ቤት ላይ በእስራኤላውያን የአየር ድብደባ አምስት ሰው መሞቱን ዘግቧል። ቀደም ሲል በሰሜናዊ ጋዛ በደረሰው ጥቃት ሴቶችና ህጻናትን ጨምሮ ቢያንስ 14 ሰዎች መቁሰላቸው ተገልጿል። በተመሳሳይ የእስራኤል ወታደሮች የጂያሪኮን የአቀበት ጃብር ስደተኞች ካምፕ ሲመቱም ሁለት ሰዎች ተጎድተዋል። የእስራኤል ወታደሮች በተቆጣጠሩት የምዕራብ ባንክ ከተማ በጂያሪኮ የአቀበት ጃብር የስደተኞች መጠለያ ጣቢያ ጥቃት እንደፈጸሙ ዋፋ ዜና ወኪል ዘግበዋል። በወረራ ወቅት ሁለት ሰዎች በጥይት የተመቱ ሲሆን ከጋዛ የመጡ ሰራተኞችን ጨምሮ 9 ሰዎች ደግሞ የእስራኤሎች ከደበደባቸው በኋላ ለሕክምና ወደ ሆስፒታል ተጭነው እንደተወሰዱ ዋፋ አክሏል። በሌላ መረጃ ሁቲዎች በቀይ ባህር ውስጥ ሁለት መርከቦችን በድሮን በሚሳኤል ኢላማ አድርገው እንዳወደሙ ገልጸዋል። ሁቲዎች በቀይ ባህር ውስጥ የሚገኙ ሁለት መርከቦችን በድሮንና በሚሳኤል በመጠቀም ኢላማ አድርገዋል ሲሉ የየመን ታጣቂ ቡድን ቃል አቀባይ ተናግረዋል። የየመን ጦር ኃይሎች ቃል አቀባይ የህያ ሳሬ እንዳስታውቁት ኤል ቤላ እና ኤል ጃኑ የተባሉት መርከቦች ኢላማ የሆኑት ወደ እስራኤል ግዛት መግባት የሚከለክለውን ህግ የምጥሱ የኩባንያዎች ንብረት እንደሆኑ ገልጸዋል። የኃይላችን ጥቃት የፍልስጤማውያን ህዝብ ለመደገፍና የጽዮናዊ ስርዓት በራፋ ተፈናቃዮች ላይ ለፈጸመው ወንጀል እንዲሁም አሜሪካና ብሪታንያ በየመን ላይ ለፈጸሙ ጥቃት ምላሽ ለመስጠት መሆኑን ገልጸዋል።
በተመሳሳይ ብሪታንያ ፍልስጤማዊ ዶክተር የጋዛ ዘር ማጥፋት ጥፋት ሱናሚ እንደሚመስል ተናግረዋል። በተካው ክልል ውስጥ የተጎዱት ለማከም ለወራት በጋዛ ክልል ያሳለፉት አንድ የብሪታንያ ፍልስጤም ዶክተር በዚያ ያለን ውድመት ከሱናሚ ጋር አመሳስለውታል። የእስራኤል መንግስት ሆን ብሎ የጤና ተቋማትን አውድመዋል፣ የጂኖሳይድ ፕሮጀክት ነው በማለት ተናግረዋል። በዓለም ዙሪያ በርካታ አሰቃቂ ግጭቶች የተመለከቱትና በጋዛ በፈቃደኝነት ያገለገሉት የቀዶ ጥገና ሐኪም ጋሰን አውሲታ በሊባኖስ ዋና ከተማ ቤይሩት ለፕሬስ ቲቪ ቴሌቪዥን ባደረጉት ቃለ ምልልስ ላይ አስተያየታቸውን ሰጥተዋል። ስለ ጦርነቱ ተጠይቀው በእርግጥ ከሱናሚ ጋር ይመሳሰላል ብለዋል። አክለውም ይህ ዋነኛ ጥቃቱ ዓላማ ሆስፒታሎችን ማውደም ሆኗል፣ የጂኖሳይድ ፕሮጀክት ነው ብለዋል። እንግዲህ ያው ጥፋቱ ጨካኝነቱ ከዚህ ቀደም አይተነው የማናውቀው ያህል ነው በማለት ተናግረዋል። የቀዶ ጥገና ሐኪም የሆኑት አቡ ሲታ በጋዛ የቆስሉትን ሰዎች ለ43 ቀናት በማከም ካሳለፉ በኋላ በመጨረሻ በህዳር ወር መጨረሻ ላይ ክልሉን ለቀው ወጥተዋል። በሌላ መረጃ በአውሮፓ ካሉት 27 ሀገራት ውስጥ እስካሁን 12 ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋል። ፍልስጤም የዓለም ሀገራት እውቅና እንዲሰጧት ስትጠይቅ ቆይታለች። ከወራት በፊት ዌስት ባንክን የሚያስተዳድረው የፍልስጤም ባለስልጣን ወይንም ፍልስጤን አውቶሪቲ ለፍልስጤም ሙሉ የተባበሩት መንግስታት ድርጅት አባልነት እውቅና እንዲሰጥ ለተባበሩት መንግስታት ድርጅት አመልክቶ ነበር ተብሏል። ነገር ግን ጉዳዩን የሚመለከተው የተባበሩት መንግስታት ድርጅት ኮሚቴ ከቀረበ በኋላ አባል ሀገራት እውቅና ለመስጠት ሳይስማሙ ቀርተዋል። የተባበሩት መንግስታት ድርጅት እንደ ድርጅት የአባልነት እውቅና ባይሰጥም ሀገራት እውቅና እየሰጧት ይገኛል። በቅርቡ ሶስት የአውሮፓ ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋል። በአውሮፓ ካሉት ሀገራትም እስካሁን 12 ሀገራት ለፍልስጤም የሀገርነት እውቅና ሰጥተዋል። እስራኤል ለፍልስጤም የሚሰጥ እውቅናን በጽኑ ትቃወማለች። እስራኤል እንደምትለው ከሆነ ሀገራት ለፍልስጤም የሚሰጡት እውቅና ለሽብርተኛ ድርጅት የልብ ልብ የሚሰጥ ነው የሚል መከራከሪያም ታቅርባለች። እስራኤል ፍልስጤም እንደ ሀገር መቋቋም የደህንነት ስጋት እንደሚፈጥርባትም ገልጻለች። የአረብ ሀገራትና የተባበሩት መንግስታት ድርጅት ባለሙያዎች እንደሚሉት ከሆነ ግን በመካከለኛው ምስራቅ ሰላም ሊሰፍን የሚችለው ከእስራኤል ጎን የፍልስጤም ሀገር መቋቋሙ ይፋ ሲደረግ ነው። የቱ ስቴት ሶሉሽን ሲተገበር በእስራኤልና በፍልስጤም መካከል ሰላም ይወርዳል ብለዋል። ሁቲዎች በቀይ ባህር ውስጥ ሁለት መርከቦችን በድሮና በሚሳኤል ኢላማ አድርገው እንዳወደሙ አስታውቀዋል። የየመን ታጣቂ ቡድን ሁቲዎች በቀይ ባህር ውስጥ ወደ እስራኤል ሲያቅኑ ነበር ሁለት መርከቦችን በድሮና በሚሳኤል በመጠቀም ኢላማ አድርገው አውድመዋል ሲሉ የየመን ታጣቂ ቡድን ቃል አቀባይ ተናግረዋል። እስራኤልም ሆነ አሜሪካ እስካሁን በመርከቦቹ ላይ ስለደረሰው ጉዳት ያሉት ነገር የለም ተብሏል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደወል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።